የክፍል 28 ትዕይንት ሲጀምር ሪቻርድ ካራን ሚዳቆ መምጣታችንን ሲሰማ እንዴት አቅጣጫ እንደለወጠ ተመልከች አላት። ካራ እዚህ ያለሁት አንተን ለመጠበቅ ነው እንጂ ለመመገብ አይደለም ስትለው፣ ሚዳቆ በየት በኩል እንደሄደ ብቻ ንገሪኝ አላት። ካራ በዛ በኩል አለችው። ነገር ግን ጩኸት ይሰማሉ። አማጽያኖች በአንድ ድሃ መንደር ላይ ጭቆና እያደረሱ ነበር። የአዳኞቹ መሪ ለጀሌዎቹ አንድ ጠንካራ ሰው አምጡልኝ አለ። የሆነ ወጣትም ሲያወጡ ሮጋ የምትባል እናት እኛም መጉዳት አያስፈልግም ስትለው መሪው አንቆ ይገፈትራታል። ነገር ግን ሪቻርድና ካራ በቀስት አዳኞቹን ያጠቃሉ። ሪቻርድ ሮጋን እነዚህ ሰዎች ማን እንደሆኑ ታውቂያለሽ ይላታል። እሷም አዳኞች ናቸው አለች። ካራ እና ከነሱ ጋር ለመጣላት አልሞከርሽም ስትላት የእኔ ሰዎች ጥል አይፈልጉም፣ ጠላቶቻችንን እንደ ራሳችን እንወዳለን አለች። ካራ ተወጃቸዋለሽ፣ እኔ ለማንም ባሪያ ሳልሆን 1000 ሰው ገላለሁ ስትላት ለዘመናት የተካሄደው ጦርነት ደም መፋሰስና ድሉን በማሰብ ምን ይገኛል አለች። ሪቻርድ መሀል ሀገር በደም የተሞላ ነው፣ ካልተዋጋችሁ እንዴት ራሳችሁን ትጠብቃላችሁ ሲል ጠየቃት። እኛ ፈዋሾች ነን፣ ከሺህ ዓመታት ጀምሮ የታመሙ ሰዎች ወደ እኛ መጥተው ይታከማሉ፣ እናም ተባብረን በሰላም እንኖራለን አለች። ካራ ከእንግዲህ ሰላም አይኖርም ስትላት፣ አይ ዳርከራል ከሞተ በኋላ መሬቶቻችን ወደ ትርምስ ተቀየሩ። ካልዶር የሚባል የጦር አበጋዝ መጣና መንደራችንን ያዘ። ያመለጥናቸው ጫካ ውስጥ ተሰብስበን ነበር። እነዚህ አዳኞች የካልዶር ሰዎች ናቸው። ውጊያ እንደማንፈልግ ሲረዱ ጌታቸውን እንድናገለግል መጡ አለች። ሪቻርድ ካምፓቹ የተጋለጠ ነው። በዚህ ሸንተረር አናት ላይ ዋሻዎች አይተናል። እዛ ብትሆኑ ለእናንተ ጥሩ ነው፣ ልሸኛችሁ እችላለሁ አለ። ሮጋ ይገባኛል ልትረዳን እየሞከርክ እንደሆነ፣ ግን እኛ ሁሌም ራሳችንን እንጠብቃለን ብላ ሄደች። ሪቻርድ ሊያናግራት ሲል ካራ የእኛን እርዳታ አይፈልጉም፣ አሁን ወደ ዜዲከስና ኬለን እንመለስ አለች። ከእነሱን ጋርም ተገናኝተው ሪቻርድ እነዚያን ሰዎች ብቻቸውን መተው አልፈልግም አለ። ኬለን የራሳቸውን መብት የመከተል መብት አላቸው አለችው። ሪቻርድ ቆም ብሎ ኮምፓሱን ያወጣና እንግዳ የሆነ ነገር ወደ መጣንበት እንድንመለስ እየነገረን ነው አለ። እናም ከፈዋሾቹ መንደር ከር የሚባል እየሮጠ መጥቶ የካልደር ሰዎች ተመልሰው መጥተዋል፣ ለሕዝቤም እከላከል ዘንድ እንዴት መታገል እንዳለብኝ አስተምረኝ አለው። ሪቻርድ እምነትህ ሲለው አንዳንድ ሰዎች የቀደሙትን መንገዶች ትርጉም የላቸውም ብለው ያስባሉ። የካልዶር ተዋጊዎች መንደራችንን ሲያጠቁ አባቴ ችግር እንዳይፈጥሩ ለመናቸው፣ ነገር ግን ገደሉት። አሁን እንዴት እንደምዋጋ አስተምረኝ አለው። ሪቻርድ ለመንደርተኛው የማትፈልጉትን ነገር እንድታደርጉ አልጠይቃችሁም፣ ነገር ግን ከርን ለመቀላቀልና መዋጋትን መማር ከፈለጋችሁ እዚህ ቆይተን እናስተምራለን አለ። ሮጋ መጣላቱ መፍትሄ አይሆንም፣ ወደ ዋሻው እንሄዳለን፣ እዛ ሰላም ይሆናል አለች። ከር ለምን ያህል ጊዜ? እስኪቃጠሉ ድረስ። ማን ነው ከኔ ጋር መማር የሚፈልገው አለ። አንዲት ቪት የምትባል እኔ እጣላለሁ አለች። ሌሎቹም ከኩር ጎን ይቆማሉ። ሪቻርድ እኔና ኬለን እዚህ እንሆናለን፣ አንቺና ሌሎቹ ከካራና ከዜድ ጋር ወደ ዋሻው ሂዱ አለ። ኬለን ሮጋንን ስለ እምባ ድንጋይ የምታውቂው ነገር አለ ስትላት፣ በእርግጥ አውቃለሁ፣ በጸሎታችን ስር ነው አለች። ኬለን ኮምፓሱ ወደ እናንተ ካምፕ መርቶናል፣ ድንጋዩ አላችሁ ስትል ጠየቀች። ሮጋን አይ ድንጋዩ ለዘላለም የጠፋ መስሎን አለች። በመቀጠል ሪቻርድ እና ከር የመለማመጃ እንጨት እየቀረፉ ነው። ከር የተሻለ የጦር መሳሪያ ያስፈልገናል ሲለው መጀመሪያ በዚህ ተለማመድ አለው። ከር ጠላቶቻችን ጎራዴና የጦር መጥረቢያ አላቸው፣ እኛ በዚህ ምን እንሰራበታለን አለ። በኋላም ኬለንና ሪቻርድ ልምምዱን ይጀምራሉ። ነገር ግን ሳይታሰብ ሁሉም በሚለማመዱበት ጊዜ አይናቸው ተቀይሮ ይወድቃሉ። ሮጋ በጸብ ጥሩ ነገር እንደማይመጣ አውቅ ነበር አለች። ዜዲከስ እነዚህ ሰዎች በአስገዳጅ ድግምት ውስጥ እንደሆኑ አምናለሁ፣ ለዚያውም በጣም ጥንታዊና ኃይለኛ አስማት አለ። ሪቻርድ በጠላቶቻቸው ላይ መሳሪያ ሲያነሱ ይህ ለመጀመሪያ ጊዜ ነው ይላል። ሮጋ አልገባኝም ስትል፣ ዜዲከስ የጥንት ጠንቋዮች ከእኛ ጎን የሚያቃጥሉትን ኃያላን ኃይሎች እንደ ማጠንጠኛ መንገድ ፈጠሩ። የጦር መሳሪያዎችን እንዳያነሱ ይህ ድግምት በጭንቅላታቸው ላይ የተደረገ ሊሆን ይችላል አለ ሪቻርድ። አስማቱ በሺዎች የሚቆጠሩ ዓመታት ከሆነው እንዴት እነዚህን ሰዎች ሊነካቸው ይችላል ብሎ ጠየቀ። ዜዲከስ አንዳንድ ድግምቶች ከተጣሉባቸው ጋር አይሞቱም፣ እነሱ በደም ውስጥ እንዲተላለፉ የታሰቡ ናቸው። ይህም የህዝቦቻችን የትግል ጥላቻ ሊገልጽ ይችላል። ድግምቱንም ላነሳው እችላለሁ፣ ግን ኃይሌን ያጠፋዋል፣ ለማገገምም ቀናቶች ሊወስድብኝ ይችላል ብሎ ከርን ያድነዋል። ሮጋ አመሰግናለሁ አለችው። ሌሎቹንም ማዳን ጀመረ።
ተራሁን ለመመዱን እንጀምር ይላል። ሮጋ እንዴት አይታየህም የተከፈለ ለዋጋ አለችው። ቪት ግን እኮ ድግምቱ ተነስቶልናል አለች። ሮጋ የተዳከመውን ዜድ ወደ ዋሻው ይዛ ሄደች። ተር መዋጋት ካልተማርን እንሞታለን አለ። ልምምዱንም ይጀምራሉ። በዋሻ ውስጥ ካራ እራት አምጥቻለሁ አለች። ሮጋ አመሰግናለሁ ግን የተገደለ ነገር ፈጽሞ አንበላም ስትላት፣ እንደ እውነቱ ከሆነ በመንገድ ዳር ነው ያገኘኋቸው አለች። ዜዲከስ እኛ ለሮጋ እንግዶች ነን አለ። ሮጋ ከሰዎቿ ጋር ፍራፍሬ ሊያመጡ ሄዱ። ዜዲከስ ካራን ከኋላቸው ተከታያቸው ሲላት እርዳታ አይፈልጉም አለችው። ዜድ ሂጂ ያልኩሽ አይደል ብሏት ሄደች። ሮጋ ፍሬ እየቀጠፈች ካራን እርቦሻል፣ እንጆሪ ትፈልጊያለሽ አለቻት። ካራ ከተጠበሰ አሳማ ጋር ቢሆን አሪፍ ነበር አለች። ሮጋ አንዱ ሰጂ ምናልባት ትገረሚበታለሽ ብላ እንድትበላ አደረገች። ነገር ግን አዳኞቹ መጥተው ከካራ ጋር መጣላት ጀመሩ። ካራ አንዱን ይዛ ለካልዶር ወደዚህ መንደር ሰዎችን መላክ ብታቆም ይሻልሃል በለው ስትል፣ ሮጋ እንድትጎጁ አልፈልግም፣ ሰውየውንም በሰላም ሂድ ብላው ሄደ። በሌላ በኩል ከር ልምምዱን ጨርሶ ሪቻርድን ከአንተ ጋር እንጣላ አለው። ሪቻርድ ጎበዝ ወታደር መቼ ማረፍ እንዳለበት ያውቃል ሲለው፣ የካልዶር ሰዎች እረፍት የላቸውም፣ ስለዚህ ራሴን ከእውነተኛ ተዋጊ ጋር መፈተሽ እፈልጋለሁ ብሎ ልምምዱን ጀመሩ። ከር ሪቻርድን ይመተዋል። እሱም በንዴት ሊገለው ሞከረ። ኬለን ምን እያረክ ነው ስትለው፣ ምን እያረኩ ይመስልሻል? እንዴት እንደሚጣላ እያስተማርኩት ነው አለ። ኬለን መግደል ነበር የቀረህ አለችው። ሪቻርድ እሱን ለመጉዳት የሚሞክር ሰው እስካላጋጠመው ድረስ ራሱን መከላከል ፈጽሞ አይማርም አለ። ኬለን ገና እኮ ጀማሪ ናቸው አለች። ሪቻርድ የማረገውን አውቃለሁ፣ በመንገዴ አትግቢ ብሎ ሄደ። ምሽት ላይ ኬለን ለዜድ ሪቻርድ እንደተቀየረባት ነገረችው። ካራ አንቺ ላይ ድምፁን ስላሰማ ተናደሻል ስትላት፣ እዚያ አልነበርሽም አይተሻል፣ ጎራዴው ወርቶ ነበር አለች። ዜዲከስ ጎራዴው ሊበራ የሚችለው ሲከሩ ሲናደር ነው፣ በዛም ብዙ ሰዎችን መታገል ይችላል አለ። ኬለን ከቁጥጥር ውጭ ሆኗል፣ ከዚህ መንደር ጋር የተያያዘ ይሁን ስትል፣ አላውቅም ግን ማየት እፈልጋለሁ አለ። በተመሳሳይ ሪቻርድ ተለማማጆቹን ዝግጁ ናችሁ፣ ወደ ካልዶር መንደር ልንሄድ ነው አለ። ከር አዳኞቹን ተጣልተን የተሻለ መሳሪያ ያስፈልገናል ይላል። ቪት ጠንቋዩ ለእኛ ሊሰጠን ይችላል ስትል፣ ሪቻርድ ሁልጊዜ የሚረዳሽ ጠንቋይ አይኖርሽም ብሎ አዳኞቹ ተኝተው ቀስ ብለው መሳሪያዎቹን ተቀባብለው ከር አንድ ሰው ይገላል። ሪቻርድ እነዛ ጭራቆች አባትና እናታችሁን ገለዋል፣ እነዚህ አጋንንቶች እህት ወንድሞቻችሁን አጥፍተዋል አለ። እነ ዜዲከስ ልምምዱ ቦታ ደርሰው ሮጋ ሰዎቼን የካልዶር ጀሌዎች ወስደዋቸው ከሆነስ አለች። ትዕይንቱ ከዛ ወደ እነ ከር ሄድና በበቀል ጦርነት ጀምረዋል። ከጨረሷቸውም በኋላ ሪቻርድ ወደ ጫካው ሄደን እዛ ያሉትን እንግደል አለ። እነ ሮጋ ወደ ተገደሉበት ቦታ ሲደርሱ መንደራችን ረክሷል፣ የአንድ ሰውም ጭንቅላት ይዛ ፈጣሪ ያደረጉትን ይቅር በላቸው ስትል አንድ የሚያለቅስ ድምፅ ሰሙ። ወደ ውስጥም ሲገቡ ከሮጋ ሰዎች መካከል ታምራ የምትባል ነበረች። ሮጋ የካልዶር ሰዎች ባሪያ ሊያደርጓት ወሰዷት አለች። ታምራ ያየሁትን መገመት አትችም፣ የእኛ ሰዎች ሲገድሉ ነበር። ቪት ከርና ሌሎቹም ሲጨፈጭፉ ነበር፣ ልብሳቸው ደም እስኪመስል ድረስ አለች። ሮጋ ሲከሩ ነው የሚመራቸው ስትል፣ ኬለን ያ ሪቻርድ አይደለም፣ እዚህ ነገር ውስጥ አስማታል አለች። ታምራ የካልዶር ሰዎች ለማምለጥ ሞክረው ነበር ግን ሲከሩ ገደላቸው ትላለች። ካራ ምናልባት ማድረግ እንዳለበት አስቦ ይሆናል፣ እነዚህ ሰዎች አረመኔና ገዳዮች ናቸው ትላለች። ከቤቱም ወጥተው ዜድ ከረጅም ጊዜ በፊት የተማርኩት በጥንታዊ ጠንቋይ ቋንቋ የተጻፉ ጽሑፎች ሪቻርድ ምን አይነት አስከፊ ነገሮችን ሊፈጽም እንደሚችል የሚናገር ነገር የለም፣ ፈልጉትና አምጡት አለ። ኬለንና ካራ መንቀሳቀስ ሲጀምሩ ዜድ ካራን ጠርቶ ሪቻርድ ከቁጥጥር ውጭ ከሆነ የሞርድሲስ አዝማት ብቻ ጎራዴውን ከመጠቀም ሊያስቆመው ይችላል ብሏት ሄዱ። በሌላ በኩል ሪቻርድ ራሱን ያመዋል። ከር ደህና ነህ አለው። በመሃል ኬለንና ካራ ደርሰው ወደ መንደሩ መመለስ አለባችሁ ስትል፣ የካልዶሩን ሰዎች አልጨረስንም አለ። ኬለን የካልዶርን ሰዎች በገደልክ ቁጥር ጠባቂው እንዲጠቀም እያደረግክ ነው፣ አሁን ጎራዴህን ጣለው አለችው። ሪቻርድ ካለቁ በኋላ እናም ከመንገዳችን ዞር በይ ወይንም ከእኛ ጋር ተጣይ ብሎ ሊሄድ ሲል፣ ይህንን እንድታደርግ አልፈቅድም አለችው። ሪቻርድ ጎራዴውን ሲያወጣ ካራ ታስቆመዋለች፣ ነገር ግን ይመታታል። እናም ኬለን ጎራዴውን ታስጥሏለች። ዜዲከስ ለካራ
ምንም የማደርገው ነገር የለም፣ ኃይሌ አልተመለሰልኝም አለ። ሪቻርድ ሮጋን ፈዋሾች አይደላችሁ አድኗት አለ። ሮጋ ምናልባት ማድረግ አንችልም ስትል እሷን ለማዳን ካልሞከርሽ እንደ ገደልሻት እወቂ ይላል። ሮጋ ከርን ወደ ቤታችን አምጣት አለችው። ዜዲከስ ሪቻርድን አንድ ነገር ላሳየህ፣ እነዚህ ጽሑፎች ከ3000 ዓመታት በፊት የጨለማ ጦረኞችን ጎሳ በሰንሰለት በማሰር ደም የተጠማውን የጦር አበጋዝ ታሪክ ይናገራሉ። በሰንሰለት ውስጥ የቁጣ ማዕበል ፈሰሰና የጦር አበጋዙ ከተዋጊዎቹ በአንድነት ሆነው በመሃል አገር አቋርጠው ሞትን ቀስቅሰዋል። በስተመጨረሻም የጦሩ መሪ በዚህ ቤተ መንግስት እንዲሞት ተደርጓል። የመጀመሪያውን ድግምት ያስቀመጠው እብዱ ካንቶራል የሚል ስም ነበረው። እናም ቅድመ አያት ነው። የጎዳዴውም አስማት በጣም ኃይለኛ ሊሆን ይችላል። እኔ ግን የምችለውን አረጋለሁ አለ። በመሃል ሮጋ የካልዶር ሰዎች እንደመጡ ተናገረች። ሄለን ጎራዴውን እንካ ስትለው አይ ካራን ጎድቼበታለሁ አለ። በመቀጠልም እንጨት ይዘው መጠበቅ ጀመሩ። ካልዶር ከፈረሱ ወርዶ ወደ ሪቻርድ ተጠጋ። እሱም እነዚህ ንጹሐን በሰላም ከመኖር ውጪ ምንም የሚፈልጉት ነገር የለም አለ። ካልዶር ተሳስተሃል፣ አሁን ለበቀል ነው የመጣ ነው አለ። ሮጋ እኔ የዚህ ጎሳ መሪ ነኝ ስትለው ሞኝ ጠላቱን ያምናል አለ። ነገር ግን ካራ ልትጎዳው ያለችው ሰው ይመጣና ንጉሥ ካልዶር ይችን ሴት አውቃታለሁ፣ ሕይወቴን አትርፈዋለች አለ። ካልዶር ተስማምተናል፣ ግን የኔን ሰዎች ብትነኩ 1000 ሰው መጥቶ ያጠፋቸዋል ብሎ ሄደ። ምሽት ላይ ዜዲከስ ጎራዴውን ለሪቻርድ ይሰጠውና ሪቻርድ ከማቀፊያው ሲያወጣው መጮህ ይጀምራል። ያሰለጠናቸውን ሰዎች እንደዛው። ዜዲከስ በአንተ ላይ ያለው የአስማት ኃይል ይነሳ። ሪቻርድ ቁጣው ያንተ አካል ነው። ከተዋጋኸው የበለጠ ጠንካራ ትሆናለህ። ስሜቱ እንዴት ነው ብሎ ጠየቀው። ሪቻርድ ቁጣ ቁጣ ይለኛል ሲለው ምንድን ነው እንዲህ እንዲሰማ ያደረገህ አለው። ሪቻርድ ዳርከራል ይላል። ዜድ ገለኸዋል፣ ያን እንዴት አልፏል ይለዋል። ሪቻርድ ጠባቂው ሲል ጠባቂው ወደዚህ ውጊያ አልጎተተህም፣ ሪቻርድን ልቀቀው፣ በምንድን ነው ቁጣ የመጣው ብሎ ጠየቀ። ከምወዳት ሴት ጋር መሆን አልችልም አለ። ዜዲከስ ብዙ ሰዎች ከሚወዳቸው ጋር ሊሆኑ አይችሉም፣ ምንድን ያናደደህ? ማነው ወደዚህ ጦርነት የጎተተ ሲል አንተ ይለዋል። ዜዲከስ አሁን የሆነ ቦታ እየደረስን ነው አለ። ሪቻርድ በእነዚህ ዓመታት ውስጥ እኔ ማን እንደሆንኩ ታውቃለ፣ እናም አያቴ መሆንንም አልነገርከኝም። ሲከርም ካረከኝ በኋላ ይህንን የተረገመ ጎራዴ ሰጠኸኝ፣ ዜድንም ሊጎዳው ብሎ መሬት ላይ ይሰከዋል። በንጋታው ዜድ ቁጣውን እንዴት መቆጣጠር እንዳለበት ያሳየዋል። ሪቻርድ ኮምፓሱን ሲያወጣ ወደ ምስራቅ እንደሚሄዱ ያመለክታል። መንገዳቸውንም ጀመሩ። ሄለን ዜድን ምን ታስባለህ አለችው። ሪቻርድን የማውቀው መሰለኝ ሕይወትን በሙሉ ተመለከትኩትና በእሱ ውስጥ ያለውን መልካም ነገር ብቻ አይቻለሁ አለ። ኬለን እንዴ እሱማ ጥሩ ነው ስትል ከጥቂት ሳምንት በፊት እውነተኛ አባቱ ራል እንደሆነ አውቀናል። ካንቶ ራል ሁልጊዜ ደም የጠማው ሰው አልነበረም። ነገር ግን ኃይሉ እያደገ ሲሄድ መታገልና መግደል ጀመረ። አሁን ሪቻርድ ጨለማ ውስጥ እንዳለ እናውቃለን። ዛሬ ጎራዴውን ተቆጣጠረ፣ ግን ነገስ ብሏት ሄደ። ሌጀንድ ኦፍ ዘ ሲከር ክፍል 28 ተጠናቀቀ። ላይክ በማድረግ ይደግፉን፣ ሰብስክራይብ ሲያደርጉ ጤናን ይቀላቀላሉ።